ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በጣም ቆንጆና ጤናማ ሐመስ በቀይ ስር ምርጥ አድርጌ ሰርቼና ለሐመሱ ማባያ የሚሆን ሁለት አይነት ቂጣ ጋግሬ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ፣ ወደ አሰራሩ እንሂድ። መጀመሪያ የቂጣው ሊጦች ቀጠና አድርጌ አብክቼ አዘጋጃለሁ። ማቡካበት እቃ ውስጥ 2 ኩባያ ኦል ፐርፐስ ዱቄት አደርጋለሁ። 1 ሻይ ማንኪያ የሚሆን ጨውና 1 ሾርባ ማንኪያ ደረቅ ነጭ ሽንኩርት፣ ፐርስሊና ጮም ያለበትን አስገብቼ ቀጠና አድርጌ አቦካዋለሁ። ያነሰ ስለመሰለኝ ተጨማሪ 1 ኩባያ ዱቄት ጨምሬ በሃንድ ሚክሰር ቀጠና አድርጌ አዋህጄና አብኩቻ አዘጋጃለሁ። ሊጡን በእጃችን ወይም በሹካም ቢሆን ማብካትም እንችላለን። ተጨማሪ 1 ሾርባ ማንኪያ ደረቅ ነጭ ሽንኩርትና 2 ሾርባ ማንኪያ ደረቅ የድንብላል ቅጠል አስገብቼ እያዋሃድኩ አቦካቸዋለሁ። አንደኛው ሊጥ በዚህ መልኩ ቀጠና አድርጌ አብኩቻ አዘጋጅቻለሁ። በላስቲክ ሸፍኜ ወደ ጎን አስቀምጬ ሁለተኛው ሊጥ አቦካዋለሁ። ለሁለተኛው ሊጥ የምጠቀመው ዱቄት ይሄ ነው። ከ9 አይነት እህሎች የተዘጋጀ ዱቄት ነው። ከህንድ ሱቅ ነው የገዛሁት። በዱቄቱ ከዚህ በፊትም ጨጨብሳ ሰርቼበታለሁ። በጣም ቆንጆ የተመጣጠነ ዱቄት ነው። ከዱቄቱ 2 ኩባያ ነፍቼ ማቦካበት እቃ ውስጥ አደርጋለሁ። ግማሽ ሾርባ ማንኪያ ደረቅ ነጭ ሽንኩርት፣ ፐርስሊና ጮም ያለበትን አደርጋለሁ። 1 ሾርባ ማንኪያ ደረቅ የድንብላል ቅጠል ወይም ሰላንችሮና ጨው ጨምሬ ቀጠና አድርጌ አቦካዋለሁ። ሊጡን ቀጠና አድርጌ አብኩቻለሁ። በላስቲክ ሸፍኜ ለአንድ ለሁለት ሰዓት የሚሆን እዚሁ ጠረጴዛ ላይ እንዳላስቀምጠዋለሁ። ለሐመሱ ከአንድ ቀን ቀደም ብዬ 2 ኩባያ ሽምብራ ዘብዝፌ ፍሪጅ አሳድሬው በነጋታው ይሄን ይመስላል። ሽምብራው ቆሙ ለታድርጎ ውሃው እየፈሰሰ ስለነበር የተወሰነውን ቀንሼ ሌላ ቃል አድርጌዋለሁ። ዘብዝፌ ካዘጋጀው ሽምብራ 1 ኩባያ ቀንሼ ለሐመሱ ቀቅዬ አበስላለሁ። ለሐመሱ ከሽምብራው ጋር መጠቀመው 1 ቀይ ስር አዘጋጅቻለሁ። ልጬ በስሱ ከትፌና እስቲም አድርጌ አበስለዋለሁ። ቀይ ስሩን ቀቅለን አብስለንም መጠቀም እንችላለን። ግን ሲቀቀል ብዙ ከለሩ ስለሚጠፋ ከቻላችሁ እስቲም አድርጋችሁ አብስላችሁ ተጠቀሙት። የቀቀልኩት ሽምብራ በስሏል። ሽምብራው እስኪቀዘቅዝ ቂጣውን ወደ መጋገሩ ሄዳለሁ። የቂጣው ሊጥ ከ3 ሰዓት በኋላ ይሄን ይመስላል። በደንብ አማስያ ወህድና አጋግረዋለሁ።
ለሐመሱ ማባያ በጣም ቆንጆ ቂጣን ያጋገርኩት። ሁለተኛውንም ሊጥ ተመሳሳይ በደንብ አዋጀና አቀላቅዬ ያጋግረዋለሁ። ሁለተኛውም ቂጣ ይሄን ይመስላል። ቆንጆ ሆኖ በስሏል። ለሐመሱ ማባያ በጣም ቆንጆ ቂጣን ያጋገርኩት። ሐመሱን ለምሰራበት የምጠቀማቸው እነዚህ አዘጋጃቸው ተቀቀልኩትን 1 ኩባያ ሽምብራ፣ 6 ፍሬ ነጭ ሽንኩርት፣ እስቲ ማድረግ ያበሰልኩትን ቀይ ስር፣ 2 የሾርባ ማንኪያ ተህኒ፣ 1 የሻይ ማንኪያ ከሙን፣ 1 የሻይ ማንኪያ ጨውና በረዶ ናቸው። ሽምብራውን ቀይሩንና ነጭ ሽንኩርቱን መፈጭበት ቃ ውስጥ አደርጋቸዋለሁ። ሁለት የሾርባ ማንኪያ ተህኒ አደርጋለሁ። አንድ የሻይ ማንኪያ ከሙን፣ አንድ የሻይ ማንኪያ ጨውና 4 ፍሬ በረዶ አስገብቼ ጥቂት አድርጌ ፈጫቸዋለሁ። በረዶ በደንብ ጥቅቅ ብሎ እንዲፈጩ ነው የሚያግዘው። በዛውም ኮፈረ ቀጠን ያደርግልናል። ሐመሱ ሲፈጭ ወደ ለወጥቶ ያልተፈጨው በስፓችላ ወደ ውስጥ ያስገባው። ደጋግሜ ፈጭቼው ይሄን ይመስላል። ጥቅቅ ብሎ ነው የተፈጨው። በጣም ያልወፈረ በጣም የሚያልቀጠነ ቆንጆ ነው የሆነው። ለሐመሱ ማባያ የጋገርኩትን ቂጣ 3 ማዘን ቆራርጬና ኪውከምበር ወይም ኪያር ቆራርጬ አዘጋጀቻለሁ። ፈጭቼ ካዘጋጀው ታመስ ማቀርብበት ቃል ያደርግና ከላይ ትንሽ የወይራ ዘይት አደርግበታለሁ። ዘይቱንም ሳታደርጉ መመገብም ትችላላችሁ። ከላይ ትንሽ እንዲያቃጥል ከፈለጋችሁ ሚጥሚጣ ነስነስ አድርጋችሁ ወይም ሃት ሶስ አድርጋችሁ መመገብ ትችላላችሁ። የቀረውን ሐመስ ክዳን ባለው ቃ ውስጥ አድርጌ ፍሪጅ ውስጥ እስከ 2 ሳምንት ነው ማቆየው። ከዛ በላይ ግን አላቆየው። እኛ ቤት ውስጥ በአፕል እና በኪውከምበር በጣም ነው የሚወደደው። እስከ ሳምንትም የሚቆይ አይመስለኝም። በጣም ቆንጆ ጤናማ የሐመስ አሰራር ነው። በዚህ መልኩ ሰርታችሁ እንድትሞክሩት እየጋበዝኩ የዛሬን በዚያ በቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።